በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ጥቅምት አምስት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የረፍታቸው መታሰቢያ አለት ነው አባታችን አቡነ ገብረ መንፈስ ቅዱስ ሀገራቸው ኒሳ ግብፅ ነው አባታቸው ስምዖን እናታቸው አቅሌሲያ ይባላሉ ልጅ አጥተው ሰላሳ ዘመን ሲያዝኑ ኖረዋል አንድ ቀን አቅሌሲያ ቤተ እግዚአብሔር ገብታ ከስዕለ ስላሴ ስር ወድቃ ስትማጸን ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች ስልጣኑ ከሰማይ ከፍታ ከፍ የሚል ንጽህናው ከሚካኤል ከገብርኤል የሚተካከል ክህነቱ እንደ መልከጽዴቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስ የሆነ ልጅ እንኪ ተቀበይ አላት አቅሌስያም በጋቢት 29 ቀን ጸንሳ በታሳስ 29 ቀን ደም ግባቱ እጅግ የሚያምር ወንድ ልጅ እንደወለደች መልአኩ ቅዱስ ገብርኤል በሰው አምሳል መጥቶ የዚህ ልጅሽ ስሙ ገብረ መንፈስ ቅዱስ ይሁን አላት ወዲያውም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ ዳግመኛ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ ቅዱስ አባታችን ለአምላካቸው ሰግደው አብ ወልድ መንፈስ ቅዱስን ካመሰገኑ በኋላ እናታቸው አላቀፈቻቸውም ጡትም አልጠቡም ሦስት ዓመት ሲሞላቸው እግዚአብሔር አምላክ መላኩ ቅዱስ ገብርኤልን እንዲህ ብሎ አዘዘው ሕፃኑን ከእናቱ ተቀበል ብዙ ገዳማውያን ወዳሉበት ገዳም ውሰድና ከበራቸው አስቀመጠው አበመኔቱንም ሕፃኑን ከበራ አንስተ ከአንተ ዘንድ አኑረው ስለ ልብሱም ስለ ምግቡም አታስብ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነው ይኸውም ከእግዚአብሔር የሚወጣ ቃል ነው ሰው በእንጀራ ብቻ እንደሚኖር እወቅ ብለው በማለት አዘዘው ብራናዊ መልአክ የራማው ልውል ቅዱስ ገብርኤልም እንደ ታዘዘው ከሰማይ ወርዶ ዕፃኑን ከእናት ወስዶ በክንፎቹ አቅፎ ስሞ እስከ ሰባቱ ሰማይ አውጥቶ በስሉስ ቅዱስ ፊት አቅርቦት አስባረከው እግዚአብሔርም መልአኩን ወደ እናቴ ወደ ቅዱስ ድንግል ማርያም ውሰደውና ተባርከው አለውና ወስዶት እመቤታችንም ባረከችው ዳግመኛም ከአዳም ጀምሮ ሄሮድስ በግፍ እስካስፈጃቸው ሕፃናት ያሉት ሁሉም ቅዱሳን ነቢያት ሐዋርያት ጻድቃን ሰማታት ደናግልና መነኩሳት ሁሉም እንዲባርኩት አደረገው መልሶ ከእግዚአብሔር ፊት አቆመው መድህን ጌታም ዕፃን ገብረ መንፈስ ቅዱስን በመንግሥቴ ተነግሳለህና ደስ ይበልህ በርታ የሚደርስብህን ሁሉ ታገስ ብዙ ነፍሳት በአንተ ምክንያት ይድናሉ ሰላሜ ካአንተ ጋር ይሆናል አለው ከዚህም በኋላ መልአኩ አባ ዘመደ ብርሃን ወዳለበት ገዳም አወረደውና ሕፃኑን ከበር ላይ አስቀምጦ እርሱ ወደ ውስጥ ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው አባ ዘመደ ብርሃንም ሕፃኑን አስገብቶ በእንክብካቤ የቤተ ክርስቲያንን ትምህርት ሁሉ እያስተማረ አሳደገው ሕፃኑም ትምህርቱን በጨረሰ ጊዜ ድቁና ተቀብሎ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተመላ ሆነ ፍጹም የእግዚአብሔር ጸጋ አድሮበታልና ሥራው ሁሉ በእውቀት እና የተቃና ሆነ አባ ዘመደ ብርሃንም በሕፃኑ ላይ ያደረበትን ጸጋ እያየ እጅግ ደስ ይለው ስለ ነበር እንደ ቅዱስ ንጦስ አስኬማን ሰጠው ከዚህም በኋላ ገብረ መንፈስ ቅዱስ ቅስናን ተቀበሉና በጾም በጸሎት ተተምደው በታላቅ ተጋድሎ መኖር ጀመሩ እንደ ሐዋርያትም የታምራትና የፈውሳብት ሀብት ተሰጣቸውና ድውያንን የሚፈውሱ ሙታንን የሚያነዙ አጋንንትን የሚያወጡ ሆኑ መልአኩ ቅዱስ ገብርኤል ዳግመኛ ተገልጦላቸው ወደ ሰማይ ያሳረጋቸውና ከእግዚአብሔር ፊት አቆማቸው ያን ጊዜም ጌታችን ክቡራን የሆኑ እጆቹን ዘርግቶ ከባረካቸው በኋላ በጸሎት ከሲሆል የምታወጣቸው ብዙ ነፍሳት አሉ ድውያንንም ትፈውሳለ። ከእንግዲህ ወዲህ ከሰው ተለይተ ወደ ጫካ ገብተ ከአንበሶችና ከነብሮች ጋር ኑር አላቸው አባታችንም ጌታችንን የሰጠኸኝ እነዚህ አንበሶችና ነብሮች ምን ይመገባሉ አሉት ጌታችንም የረገጥከውን መሬት ይልሳሉ በዚያም ይጠግባሉ ወደ እኔም እስክትመጣ ድረስ ይኸው ምግብ ይሆናቸዋል አላቸው ቅዱሳን መላእክትም ይህንን በሰሙ ጊዜ ደስ አላቸው ጌታችንም መልአኩን ወደ ቀደመ ቦታቸው የመለሳቸው ዘንድ አዘዘው ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ከራሳቸው እስከ እግራቸው ድረስ ጠጉር በቀለላቸው የጠጉራቸው ምርዝመቱ አንድ ክንድ ክስንዝር ነው አባታችንም በታላቅ ተጋድሎ ሲኖሩ በጸጋ ላይ ጸጋ ተጨመረላቸው ከለታት በአንደኛዋ ቀን የፈወሳቸው ሙማን ብዛታቸው እልፍ ሆነ የአገሩ ሰዎችም ስራቸውን ስላወቁባቸው አዝኑ ውዳሴ ከንቱ እንዳይሆንብኝ ተነስቼ ሰው ወደማያውቀኝ አገር ይሄዳለሁ ብለው ተነስተው ሄዱ ህዝቡም አባታችን እንደተሰወሩ ባወቀ ጊዜ ባዘን አለቀሱ ከዚህም በኋላ አባታችን ወደ ጫካ ገብተው ብቻቸውን የበጋውን አሩር የክረምቱን ቁር ታግሰው ምንም ልብስ ሳይለብሱ ራቁታቸውን ሆነው በተጋድሎ ኖሩ ከጽኑ ተጋድሏቸውና ከጫካው ቅዝቃዜ የተነሳ ሰውነታቸው አልቆ ከአጥንታቸው ጋር ተጣበቀ ፍራፍሬም ሆነ ምንም ነገር አይመገቡም ውሃም ፈጽሞ አይጠጡም ነበር አባታችን በምድረ በዳ እንደ ሰው ሳይሆን እንደ መላእክት ኖሩ ቅዱሳን መላእክትም ዘውትር ይጎበኟቸው ነበር ስለ ምግባቸውም ሰማያዊ ብስት አምጥተው ይሰጧቸዋል ነገር ግን አባታችን ያንን ብስት አይመገቡትም ይልቁንም ጽዋውን ባሸተቱት ጊዜ እንዲሁ ይጠግባሉ ይረካሉ አባታችን በተወለዱበት ቤት አልኖሩምና እናት አባታቸው የሥጋ ዘመዶቻቸው አላወቋቸው በበረሃ ብቻቸውን ኖሩ እንጂ ነገር ግን ሰማያውያን ሁሉ ወዳጆቻቸው ሆኑ እመቤታችን ወዳጄ ተላቸዋለች ነቢያት አዋርያት ወገናችን ይሏቸዋል መላእክትም ወዳጃችን እያሉ በከንፋቸው ያቅፏቸዋል የአባታችን መዓዛቸው ጫካውን ይሞላው ነበር በመንፈስ ቅዱስም ኃይል ወደ ፈለጉበት ቦታ በፍጥነት እንደ ወፍ ይበራሉ ስለተሰጣቸውም ጸጋ የበረሃ እንስሳት አንበሳና ነብር ሁሉ ያገለግሏቸዋል አባታችን ጊዜ እንዲሉ ነበር የሚጣፍጥ ምግብን መውደድ አጢአትን ያመጣል ሞትን ያስከትላል ክንፍ ያላቸው የሰማይ ወፎች እንኳን በመብል ምክንያት ይጠመዳሉ ምግብ በመሻት ከምድር ላይ ይወድቃሉ በወጥመድም ይያዛሉ የሰው ልጅም ምግብን በመውደድ በኃጢአት ይወጥቃልና እኔስ ለሰውነቴ ምግብ መጠጥን አልፈልግም ልብስም አልሻም ራቁቴን ከእናቴ ማፀን እንደወጣው እንዲሁ ራቁቴን ወደ መቃብር መለሳለሁ እንጂ ከዚህ ከአላፊውም አለም በሞት በተለየው ጊዜ መብል መጠጥንና ልብስን ማን ያስከትልልኛል አሉ ዳግመኛም ሰው ሊደርስ በማይችልበት በራ እኖራለሁ ነጣቂ ተኩላዎችና አራዊቶች ባሉበት እነርሱ እንዲበሉኝ ስጋዬን እጥላለሁ ዳዊት በመዝሙር የጻድቃን ስጋቸው ለዱር አራዊት ነው እንዳለ እኔ ክፉ ተናዳፊ ወቦችና ዘንዶች ወዳሉበት እገባለሁ ምግብም ሆናቸው ዘንድ ወዳለሁ በማለት አባታችን ራሳቸውን ለሞት አሳለፎ ይሰጡ ነበር ነገር ግን አራዊቱ ሁሉ እየሰገዱላቸው ይገዙላቸው ከግራቸውን በታች ይተኙ ነበር እንደሚታዘዝ ደቀ መዝሙርም ይታዘዙላቸው ነበር ለጸሎትም በሚቆሙበት ጊዜ አብረዋቸው ይቆማሉ በፊታቸውም ይጫወታሉ በአንደኛው ዕለት አባታችን ጸሎታቸውን እንደጨረሱ ሰማይ ተከፍቶ የእሳት ድንኳን ተገልጦ አርባቱ እንስሳ የእግዚአብሔርን ዙፋን ተሸክመው አያአራቱ ካህናተ ሰማይ ማጠንት ይዘው ቅዱሳን መላእክትና አለቆቻቸው በየነገዳቸው በዙሪያው ቆመው ጌታችን ለአቡነ ገብረ መንፈስ ቅዱስ በአንድነት በሦስትነት እንዳለ ተገለጠላቸው አባታችንም ይህንን ባዩ ጊዜ እጅግ ፈርተውና ደንግጠው መሬት ላይ ወደቁ ጌታችንም ካጸናቸውና ካበረታቸው በኋላ ዮሐንስ ቀለም ሲስ እኔን እንዳየኝ አንተም እኔን ማየት የምትችልበትን ኃይል እሰጥሃለሁ ወዳጅ ወይ ምን ትሻለ የምትጠይቀኝስ ነገር ምንድን ነው ልህ ብለህ በለመንከኝ ጊዜ ተገለጥኩል ሰማኒ ዓመት በጫካ ኑርክ በራዎችን ዙርክ ከአንበሶችና ነብሮች ከአራዊትም ጋር መኖርን አልፈራህም ጨክነ እስከ ሞት ድረስ ታገሰ የመረጥኩ ወዳጄ ገብረ መንፈስ ቅዱስ ሆይ ምን አደርግል ዘንድ ትወዳለ አላቸው አባታችንም ይህንን ቃል ከጌታችን ሲሰሙ አምላኬ ሆይ ይህን ልታደርግልኝ አይገባኝም በፊትስ ሞገስን ካገኘው የገቦታን ሰዎች ማርልኝ እነርሱ አጣን ናቸውና አንተ ንስሐን ለማያሹ ጻድቃን አልመጣምና አጣንን ወደ ንስሐ ልትመልስ ነው እንጂ አሉት ዳግመኛም አቤቱ እንደ ክረምቷ እምባቸውን እያፈሰሱ ጥርሳቸውን እያፋጩ በደይን የሚኖሩትን አስባቸው ሰይጣን አስቷቸዋልና በማወቅ ባለማወቅ በሰሩት ማራቸው ይቅር በላቸው እያሉ ለመኑት ጌታችንም ወዳጄ ሆይ የለመንከኝን አልከለክልህም እንደ ቸርነቴም ስምህን የጠሩትን መታሰቢያን ያደረጉትን አጣንን ምሬላሃለሁ የለመንከኝንም ሁሉ አደርግልዘን ቃል ኪዳንን ሰጥቻለሁ አላቸው አባታችንም እጅግ ደስ ብሏቸው በግንባራቸው መሬት ላይ ወድቀው ጌታችንን ሲያመሰግኑት ቅዱሳን መላእክትና ሰማያውያን ቅዱሳን ሁሉም አብረው ተደሰተው እግዚአብሔርን አመሰግኑ አባታችንም ይህን ቃል ኪዳን ሲቀበሉ ዕድሜያቸው ሦስት መቶ ዓመት ነበር ጌታችንም የመላእክት አለቆችን ስለ ወዳጄ ገብረ መንፈስ ቅዱስ ምልቻ ወደ አጋንት ነሚዱና የአጣንን ነፍስ አውጡ ከስራታቸውን ፈቷቸው አላቸውና እነርሱም የገቦታ ሰዎችን ሶስት ሺህ ነፍሳትን ከደይን አውጥተው ወደ ገነት አገቧቸው ዳግመኛም እግዚአብሔር አቡነ ገብረ መንፈስ ቅዱስን እንዳንተ ካሉት ሰዎች በቀር በዓለም ያሉ ሰዎች እንደማያውቁ አድርጋለሁ መላእክት ይጎበኙሃል እንጂ ከካህናት ከመንቆሳት ከምመናንም ወገን ቢሆን ምንም ያለ ፈቃድ አያይህም ወዳጄ ሆይ እንደወደድህም እኔን አባቴንና መንፈስ ቅዱስን በሦስትነቴ አየኸኝ አሁንም ወደ ኢትዮጵያ ሂድ በዚያም ከደህየን የምታወጣቸው ነፍሳት አሉ አላቸው አባታችንም አምላኬ ወይ ወደዚያች አገር ማን ያደርሰኛል አሉት እግዚአብሔርም እኔ በሥልጣኔ ያደርሳለሁ ካላቸው በኋላ ከርሳቸው ተሰወረ አባታችንም የግቦታ ሰዎች ምረትን ሲያገኙ አይተው እጅግ ተደሰቱ በሌላም ጊዜ አባታችን አራት ሺህ እልፍ እየሰገዱ ሶስት መቶ ጊዜ የቀኝ ሶስት መቶ ጊዜ ደግሞ የግራፊታቸውን በድንጋይ እየመቱ መዝሙረ ዳዊትን እየደገሙ አስራ አምስት ማሊየ ነቢያት ማሊየ ሰለሞንንና ውዳሴ ማርያም እየጸለዩ ለአጣን ምረትን ሲለምኑ እምባቸው እንደዋይፈስ ነበር ጌታችንም በተወለዱባት በተጠመቁባትና ከሞት በተነሳውባት ዕለት እልፍ እልፍ ነፍሳትን እምርልሃለሁ አላቸው ከዚህም በኋላ አባታችን ስድሳ አንበሶችና ስድሳ ነብሮች እየተከተሏቸው ወደ አገራችን ኢትዮጵያ መጡ ብርሃናዊ መልክ ቅዱስ ገብርኤልም ከእነዚሁ ተከታዮቻቸው ጋር በነፋስ ሰረገላ ምድረ ከብዳ ደረሳቸው ዳግመኛም ደብረ ቅዱስ ወደሚባለው ወደ ቋላ ወሰዳቸው አባታችንም በዋዳር ቆመው ምስራቁን ምዕራቡን ሰሜኑን ደቡቡን በተመለከቱ ጊዜ የኢትዮጵያ ሰዎች አጢአታቸው በፊታቸው የተገለጠ ሆነ ሰው የገዛ ፊቱን በመስታወት እንደሚያይ የአጣንም ስራቸው በአባታችን ፊት እንዲሁ የተገለጠ ነውና አባታችንም የኢትዮጵያን ሰዎች አጢአታቸውን በግልጽ በተመለከቱ ጊዜ ተወርውረው ወደ ባህሩ በመግባት ተዘቅዝቀው መጸለይ ጀመሩ ከባሕር እንዳልወጣ በእግሬም እንዳልቁም በያው ስምም እያለሁ ብለው አርባ ማለት አርባ ሌሊት ቆዩ በአርባ ቀናቸው የታዘዘ መልአክ መጥቶ ስምህን የጠራ መታሰቢያን ያደረገውን እምርር ላሃለሁ ብለዋል አላቸው አባታችንም መልአኩን መላ ኢትዮጵያን ካልማረ ከዚህ ባሕር አልወጣም አሉት መልአኩም ከሳቸው ተለይቶ ከሄደ በኋላ አባታችን በዚያ ባሕር ውስጥ መቶ ዓመት ተዘግዝቀው ሲጸልዩ ኖሩ አባታችንም በባሕር ውስጥ ተዘግዝቀው መቶ ዓመት ሲጸልዩ ከኖሩ በኋላ ደማቸው ለቀና ውሃው ደም መሰለ ስጋቸውም አልቆ አጥንቶቻቸው እንደ በረዱ ሆኑ 7300 የሚሆኑ አጋንንትም ከአራቱም አቅጣጫ እየመጡ ሰውነታቸውን በፈላጾቻቸው የጓቸው ነበር ጌታችን መጥቶ ከባህሩ ዳር በመቆም ወዳጄ ገብረ መንፈስ ቅዱስ ወይ መላ ኢትዮጵያን መሬላለውና ተነስ ከባህሩ ውጣ አላቸው አባታችንም አጥንታቸውን እንደ መርፌ ቀዳዳ ተበሳስቶ ፈጽመው ደክመው ነበርና ጌታችን በክቡራ እጆቹ ሁለንተናቸውን ቢዳስሳቸው እንደ ቀድሞ ደናውሉ ጌታችንም ከባረካቸው በኋላ ወደ ምድረ ከብድ እንደሄዱ ነገራቸው አቡነ ገብረ መንፈስ ቅዱስ ምድረ ከብድ እንደደረሱ እንደ አምድ ተተክለው ሰባት ዓመት ቆመው ጸለዩ በዚህም ጊዜ ሰይጣን በቁራ ተመስሎ መጥቶ ሁለት ዓይኖቻቸውን አንቁሮ አጠፋባቸው ነገር ግን አባታችን ጸሎታቸውን ሳያቋርጡ ሁለት ሳምንት በጸሎት ቆዩ ከሁለት ሳምንት በኋላ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው በአይኖቻቸው ላይ እፍ ብለው ብርሃናቸውን ከመለሱላቸው በኋላ አባታችን ከሰማይ ፍጹም ኃይል ይሰጥሃልና ጠላቶችን ትበገል ዘንድ ወደ ዝቋላ ሂድ ብሏቸው አረጉ አቡነ ገብረ መንፈስ ቅዱስም እንደታዘዙት ወደ ዝቋላ እየሄዱ ሳለ በመንገድ ላይ ገዛፍ ስር ያረፉ ሶስት ተሸማገሌዎችን አገኙ አባታችንም ባዩቸው ጊዜ ለመሰወር ቢያስቡም ሽማግሌዎቹ ግን ይመጡ ዘንድ ጠሯቸውና በእግዚአብሔር ዙፋን ተማጽንናል ሦስታችንንም በጀርባ አዝለ አንዳንድ ምራፍ ሸኘን አሏቸው አባታችንም ሽማግሌዎቹን ባቀረቧቸው ሰዓት ሽበት የከበባቸው የደከሙ ሽማግሌዎች ነው አገኟቸው ከዚህም በኋላ አባታችን አንደኛውን ሽማግሌ አዝለው ከአንድ ምራፍ አደረሷቸው ያም ሽማግሌ ከዚህ አሳርፈኝ አንተ ደክማል የማትበላ የማትጠጣ ነህና አሏቸው አባታችንም አባ የት ያውቁኛል አሏቸው ሽማግሌውም አሁን ደግሞ የደ ጓደኞቼ ናምጣለኝ አሏቸው አባታችንም የቀሩትን ሁለቱ ሽማግሌዎች ካሉበት ደርሰው ሁለቱንም በየተራ እያዘሉ የመጀመሪያውን ካደረሱበት ቦታ አደረሷቸው ከዚህም በኋላ እነዚያን ሽማግሌዎች አባቴዎቼ ሆይ ከየት ነው የመጣችሁት አሏቸው ሦስቱም ሰዎች ተነስተው ቆሙና ለአባታችን በአንድነት በሶስትነት ተገለጡላቸው አንድ ሲሆኑ ሶስት ሦስት ሲሆኑ አንድ ሆኑ ስልስ ቅዱስ ለአብርሃም በመምሪ አድባር ስር በአንድነት በሦስትነት እንደተገለጡለት ሁሉ አሁንም ለአባታችን ለአቡነ ገብረ ቅዱስ በአንድነት በሶስትነት ተገለጡላቸው በጀርባቸውም አዘሏቸው የእግዚአብሔርንም ክብር ስላዩ አባታችን ፊታቸው እንደ ፀሐይ አበራ ቅዱሳን መላእክት ወርደው እንደ ሻሽ ተነጥፈው ሲያመሰግኑ ሰማይና ምድር ተነዋውጠው ተራሮች ኮረብቶች አለቶች ተሰነጣጠቁ በዚያችም ሰዓት ታላቅ ፍርሃት ሆነ አባታችንም ዙሪያቸውን በከበባቸው በሚስጥራት ጎርፍ ተውጠው ተንቀድቅጠው በግንባራቸው ወደቁና እንደ በድን ሆኑ በራይ ውስጥም ሆነው እነዚያ ሽማግሌዎች አባታችንን እስከ ሰባተኛው ሰማይ እንዳደረሷቸው ተመለከቱ ከዚህም በኋላ ጌታችን አዋርያትን እነ ቅዱስ ጴጥሮስን እንደ ቀሰቀሳቸው አባታችንንም ቀሰቀሳቸውና ወደ ዝቋላ ውረድ መቶ ዓመት ሙሉ አጥንትን ስጋህን እየነደፉ የተዋጉን አጋንንት ታጠፋቸው ዘንድ እነሆ እኔ እንደ ወሰድኩ ባለማወቃቸው በትዕቢት ላይ ናቸውና በባሕር ውስጥ አለ ይሏል ሰባቱ ሊቃነ መላእክት ይረዷል መባረቅትም በፊት በኋላ ይከተሏል አላቸው ያን ጊዜም አባታችን በመብረቅ ላይ ሆነው እነዚህ አጋንንት ወዳድሉበት ወረዱ አጋንንቱንም ደመናት ከበቧቸው መላእክትም በእሳት ሰይፍ መተሯቸው በመብረቅ አጨዷቸው አመድ ሆነው በነፋስ በተሏቸው የእነዚያም አጋንንት ቁጥራቸው ሰባ ሺ ልፍ ከአንድ ሺህ ነበር ሁሉም በአንድ ጊዜ ያልቀዋልና ከእነርሱ ሸሽቶ ያመለጠም አልነበረም ሰባቱ ሊቃነ መላእክትም ወደ ሰማይ አድረጉ አባታችንም አንበሶችና ነብሮች ድብና ዘንድ ወዳሉበት ምድረ ከብድ ተመለሱ አባታችንም ወደ ምድረ ከብድ ከተመለሱ በኋላ መንፈስ ቅዱስ የጠራቸው ሦስት ቅዱሳን ሁሉም በየአንበሶቻቸው ላይ ተቀምጠው ወደ ምድረ ከብድ መጡ እነዚህም ቅዱሳን የዋልድባው አቡነ ሳሙኤል የአዘሎ አቡነ አንበስ እና ቀላላይ ግብፅ ተነስቶ የመጣው አቡነ ብንያም ናቸው ነገር ግን አባታችን እነዚህን ቅዱሳን ስለተሰወሯቸው ቅዱሳኑ እስከ ሰባት ቀን ድረስ በምህል የአባታችን የሚያስፈሩ አንበሶች መጥተው የቅዱሳኑን አንበሶቻቸውን ገድለው ደማቸውን አፍሰው ስጋቸውን በሉ ሦስቱም ቅዱሳን በዚህ ፈጽሞ ደንግጠው ሳለ አባታችን ገብረ መንፈስ ቅዱስ ስልሳ ነብሮችንና ስልሳ አንበሶችን አስከትለው ተገለጡላቸውና ሰላም ለእናንተ ይሁን የእግዚአብሔር ቅዱሳኑ አትፍሩ አሏቸው ቅዱሳኑም አባታችን ሆይ ጸሎት ቅድስት እንደሆነች ባወቅን ጊዜ በእግዚአብሔር ፈቃድ እንባረክ ወደ አንተ መጣን ነገር ግን ባላገኘንህ ጊዜ እስከ ሰባት ቀን አለቀሰን አሏቸው ዳግመኛም የእርሱ አንበሶች መጥተው አንበሶቻችንን በሉብን አሏቸው አባታችንም አንበሶቻቸውን እስከ ድረስ በእግሬ ከረገጥቁት ምድር በቀር እግዚአብሔር ያላዘዛችሁን ለምን በላችሁ አሁንም የበላችሁትን ትፏሏቸው እነዚያም አንበሶች አፋቸውን ከፈቱና የበሉትን የአንበሶቹን ስጋቸውን አጥንታቸውን ከደም ጋር ተፉ በወዳቸውም የቀረ የለም አባታችንም ወዲያው ወደ ምስራቅ ዞረው እግዚአብሔርን ካመሰገኑ በኋላ አቤቱ አላዛርን ያስነሳው አንተ አሁንም እነዚህን አናብስት ከሞት አስነሳቸው ለባሮችም የድከማቸውን ማረፊያ የወንዱላቸው ዘንድ የሰጠሃቸውን አትከልክላቸው እያሉ ጸለዩ አቡነ ገብረ መንፈስ ቅዱስ እንዲህ ብለው ጸሎታቸውን ቀጠረሱ በኋላ የአንበሶቹን ስጋቸውን በመስቀል ምልክት ባርከው በጌታዬ በፈጣሪ በኢየሱስ ክርስቶስ ኃይል ተነሱ አሏቸው አንበሶቹም እንደ አይነት ጥቅሻ ፈጥነው ተነሱና እንደ ቀድሞ ሆኑ ለአባታችንም እጅ ነስተውና ሰግደው የእግሩን ትብ አላሱ አባታችንም ወደ ጌቶቻቸው መለሳቸው እነዚህም ሦስቱ ቅዱሳን በአባታችን ላይ አድሮ ድንቅ ነገርን የሚሠራ እግዚአብሔርን አመሰገኑ የዋልዱባው አቡነ ሳሙኤል አባታችን አባት ሆይ በዚህ ቀን ድንቅ ሥራን አየን አርያያ የእግዚአብሔርን መልክ አርያ ይመስላል ቅድስና ፍጹም ነው የጸሎተ አይ ሙታንን ያስነሳል የተበሉ አንበሶችን ከአንበሶች ወዳወጣ አሏቸው ዳግመኛም አባታችን ስለ ቅዱሳኑ ምግብ ወደ እግዚአብሔር በጸለዩ ጊዜ መላኩ ቅዱስ ሩፋኤል ከእግዚአብሔር ዘንድ ተልኮ በእጁ ሦስት ብስትና ሦስት ጽዋ ይዞ መጣ አባታችንም ሦስቱን ቅዱሳን እግዚአብሔር የሰጣችውን ይህንን ብስትና ጽዋ ኑ ብሉ ጠጡ አሏቸው ቅዱሳኑም ስራቸውን ያደነቁ በልተው ጠጥተው ጠገቡ በማግስቱም አባታችን ቅዱሳኑን በሰላም ሄዱ ብለው መረቀው ሸኟቸውና የእግዚአብሔርን ሥራ እያደነቁ ወደ የባታቸው ተመልሰው ሄዱ ከዚህም በኋላ ለአባታችን ጌታችን ተገልጦ ብዙ ምስጥራትን ከነገራቸው በኋላ ወደ አረማውያን አገር ሄደው እንዲያስተምሩና የሚደርስባቸውን መከራ ጭምር ነገራቸው አባታችንም ክርስቶስን ፈጽመው ወደማያውቁት አረብ አገራት ሄዱ የአረብ ንጉስም ብዙ ሰራዊትን አስከትሎ ብዙ ጣዖታትን አስይዞ ሲጓዝ አገኙት በጣዖታቱ ውስጥ አድረው የነበሩ አጋንንትም አባታችንን ባዩ ጊዜ ወጥተው ሸሹ ጣዖታቱም ከምድር ለወድቀው ተሰባበሩ የአረቡም ንጉስ አንተ ጸጉር ልብሱ ምንድነ ሰውነህን አላቸው አባታችንም አዎ እኔ ሰው ነኝ ያውም የጌታዬ የኢየሱስ ክርስቶስ ባሪያ አሉት ንጉሱም መልሶ በዚያ አይውድ በሰቀሉት ታምናለህን አላቸው አባታችንም አዎን እኔ በእርሱ አምናለሁ አላፍርም ስለ እኔ የተሰቀለውን በሰው ፊት አምኖ አለው ስለ እኔ ብቻ አይደለም ንጉሥ ሆይ ስለ አንተና ገር ስላሉትም ነው እንጂ በእርሱ እመኑ የዘላለምን እወት ታገኙ ዘንድ አላችሁ አሉት ንጉሱም ይህንን በሰማ ጊዜ በጣም ተቆጥቶ ሰራዊቱን ሁሉ ጠርቶ በቶሎ እሳት እንዲያነዱ አዘዛቸው የእቶን እሳቱንም ከነደዱ በኋላ በሉ ይህንን የኢየሱስ ክርስቶስ ባሪያነኝ የሚለውን ጸጉረ ለባሹን አንስታችሁ ከእሳት ውስጥ ጨምሩት አላቸው አባታችንም ንጉሱና መኳንንቱ ሰራዊቱ ሁሉ እያዩቸው ከእቶኑ እሳት ውስጥ ገቡ ነገር ግን እሳቱ እንደ ወንዙ ሆነ የንጉሱም ሰራዊት ይህንን ከተመለከቱ በኋላ ግማሾቹ በዚህ ሰው አምላክ አምነናል አሉ ንጉሱም ሰባ አዛዦቹን በማዘዝ አምነላን ያሉትን ሰዎች ራስ ራሶቻቸውን በሰይፍ አስቆረጣቸው ቁጥራቸውም አርባ አልፍ ነበር ንጉሱም ሰይፉን መዞ የአባታችንን ራስ ሊቆርጥ ተወርውሮ ወደ አባታችን ሲሄድ ወዲያው ጽኑ የመብረቅ ንጉድጓድ ንውፅ ሆነ ጌታችንም ወደ አባታችን ዘንድ መጣ መብረቁም በአንድ ጊዜ ንጉሱንና ሰራዊቶቹን ሁሉ አጠፋቸው የሞቱም ሰዎች ቁጥራቸው አራት መቶ ሆነ አንድ ስ እንኳን ሳይቀር ሁሉም አለቁ አባታችንም በመብረቅ የሞቱትን ሰዎች ባዩ ጊዜ ውስጣቸው በአዘን አለቀሰ ነፍሶቻቸውንም የጽልመት መላእክት ወደ ጋነ መሳት ሲያወርዷቸው ተመልክተዋልና በዚህም ጊዜ አባታችን ጌታችንን እነዚህን ሰዎች ማርልኝ አሉት ዳግመኛም ሰው ስተተኛ ነው አንተ ግን ማሪ ባይንህና በእኔ ምክንያት በእነዚህ ሰዎች አተፍረድባቸው እያሉ በለመኑት ጊዜ ጌታችን ተሰወረባቸውና ወደ ሰማይ አረግ አባታችንም ወዲያው አጠገባቸው ካለው ገደል እግራቸውን በገመድ አስረው ቁልቁል ተዘግዝቀው ተሰቀሉ ሰይጣንም መጥቶ ያችን ገመድ በቆረጣት ጊዜ አባታችን በገደሉ ሲወድቁ መልአኩ ቅዱስ ሚካኤል እንዳይን ጥቅሻ መጥቶ አባታችንን አቅፎ ያዛቸውና በእግር ላቁም ወይስ በራስ ላቁም ትወዳለ አላቸው አባታችንም አቡነ ገብረ ቅዱስ መላአኩን ተወኝ በራሴ ልቁም አሉትና መላኩም በዚያው ትቷቸው አረግ አባታችንን በጥርሳቸው ድንጋይ ነክሰው እስከ ሰላሳ ዓመት ተዘግዝቀው ሲጸልዩ ኖሩ ናላቸው ሁሉ ፈሱ አለቀ አንጀታቸውን ፈሰሰ እንደ እንጨትም ቅርፊት ሆኑ ከሰላሳ ዓመትም በኋላ ጌታችን ሰባቱን ሊቃነ መላክትና እናቱን ቅድስ ድንግል ማርያምን አስከትሎ ወደ አባታችን መጣና ሦስት ጊዜ በሰማቸው ጠርቶ እነዚያን ከአዲዎች መሬድ አላቸው አባታችንም ነክሰውት የነበረውን ድንጋይ በጣሉት ጊዜ ጠርሶቻቸው አብረው ተነቅለው ወደቁ ጌታችንም በክቡራን እጆቹ ቢዳስሳቸው ሰውነታቸው ተደሰችላቸው አባታችንም ጌታችንን መሬት ላለው ካልከኝና ከማርክልኝስ ነፍሳቸውን ከስጋቸው ጋር አዋሃድልኝ አሉት ጌታችንም አባታችንን እንዳልክ እንደወደድክ ይሆንል እኔ ሙታንን ልታስነሳ ስልጣን የሰጠው አይደለምን አሁንም ወደ ሞቱት ሰዎች ሂድና ማትባቸው አላቸውና ወደ ሰማይ አረገ ያን ጊዜ አባታችን ወደ ሞቱት ሰዎች ሄደው በላያቸው ከጸለዩ በኋላ እናንት ሁላችሁ በጌታዬ በፈጣሪ በኢየሱስ ክርስቶስ ኃይል ተነሱ ቢሏቸው ሙታኑም ወዲያው አፈፍ ብለው ተነስተው በአባታችን ፊት ቆሙ አባታችንም ሃይማኖትን አስተምረው አጥምቀው ክርስቲያን አደረጓቸው ከዚህም በኋላ አባታችን ከእነርሱ ተለይተው በመብረቅ ተጭነው ወደ ምድረ ከብድ ተመለሱ ዳግመኛም አባታችን እነዚያን ሰዎች ጉበኟቸው ዘንድ ወደ አረብ አገር ሄዱ እነዚያ ከሞታ አስነስተው ክርስቲያን ያደረጓቸው ሰዎችም ሃይማኖታቸውና ጥምቀታቸውን አጽንተው ቤተ ክርስቲያን ሰርተው በጽድቅ ሕይወት እየኑሩ የእግዚአብሔር አገልጋዮች ሆነው አምላክ ከገብረ መንፈስ ቅዱስ እያሉ ሲያመሰግኑ ተመለከቷቸው አባታችንም ይህንን አይተው ስለ ሰዎቹ መዳን ደስ ተሰኝተው ተመልሰው ወደ ምድረ ከብድ መጡ ነገር ግን አባታችን ሄደው እንደ ሰዎቹ አላወቁም ነበር እነዚያም ክርስቲያኖች እስከ ዛሬ ድረስ አሉ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ በኢትዮጵያ ስድሳ ዓመት ኖረው በ ሁለት ዓመታቸው በተስፋቸው ያመነውን በኪዳናቸው የተማጸነውን ጌታ ከመከራ ሥጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በለተውድ አርፈዋል መላእክት በአክናፈ እሳት ኢየሩሳሌም ወስደው በየዋነ ምስዋ ቀብረዋቸዋል ጻድቁ አቡነ ገብረ መንፈስ ቅዱስ ረፍታቸው መጋቢት አምስት ቀን ነው ይህም ደግሞ በታላቁ አብይ ጾም ወቅት ነው ፍትሐ ነገሥት በአብይ ጾም በዓል ማክበር ይከለክላል የአዘን ወቅት ነውና ከበሩ አይመታም ዕለልታና ጭብጫፋም የለም ፍጹም አዘን እንጂ ስለዚህም የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረፍታቸው ወደ ጥቅምት አምስት ቀን ተዛውሮ እንዲከበር ተደረገ የአቡነ ገብረ መንፈስ ቅዱስ ረዴት በረከታቸው ይደርብን በጸሎታቸው ይማረን አሜን